Me tu asta sentit strumi tempere, da? Da, ya. Me tu asta sentit temari huneş. Me yerde işte temari şu mu? Sen üstüne tutulur ki tuzu zaten. Sistemi başa alacağım. Anlıyor galiba. Sonra ince ne şımartır. እንትና ከንትና አለልም በስነ ምግባር መቼም ትምርት እቱ ዋናው ይታወቀው በስነ ምግባር ነው። ኢፍሬም እጅግ ጨዋ ልጅ ነበር። ትምርቱም በጣም ጎበዝ ነበር። እሱ ላይ ያነሳውተንና ማህሌት ላይ ጄንዋን ሳቴን አላስተውስ። ወገሰና አግኝቻለሁ። ይነገረን እስኪ እዚህ ድክ ተደውሎ መስኮ ጋር ስለመጣመት በዛ ስለሚጋፉኝ በመስኮ ስዘር ይመጣ ሌላ ክፍት ይመጣል። ሶስ ካራ ደቂቃ በኋላ ተመልሶ ያንኑ ጥያቄ እንዲሰራ ስጠራው የለም ማለት ነው። በቃ አሁን ነጋስ ታውሰ እንድትመጣ እቺ ማስታወሻ ነችልና ጥሩ ዱላ አለኝ። እንደዚህ አንተ እንግዲህ በቁም ያለው አጫዋል ለራሳቸው አጨብጭው አሁን የተነገረኝ አለ። አልወጣም ከክፍል አጨበጨው ድገሙ አለ። አረ አይ በቃም አለ ጨመሩ ሶስት አጨበ ወዲያውኑ እጁን ያወጣላን ምንድነው ሲለው ተቸር ውሸታቸው ነው መች ወጡና ነው አረ በቃ ያው በዘመኑ በነበረው እንትን ነው መሰለኝ ይላል የዮም ከጁ እግዚአብሔር ተመስገን ነው ለደም ማጥኛቅ ለና አዲስ አመታችን እንዲህ ባማረ መልኩ ተቀብለናል። እንኳን ለአዲሱ አመት በሰላም በጤና በፍቅር አደረሳችሁ። አዲሱ አመት የሰላም የጤና የፍቅር ያንድነት ያብሮነት እንዲሆንላችሁ እንመኛለን። ዛሬ እንግዲህ አዲስ አመታችን ለየት ተዋለ መልኩ ልንጀምረው አስበናል። እሱም ምንድነው ካላችሁኝ በምስጋና። ይህ ምስጋና የሚሆነው ከወላጆቻችን ቀጥለው እዚህ ደረጃ እንድንደርስ ለበቁን ለመምህራኖቻችን ይሆናል። ለመምህራኖቻችን በሙሉ ምስጋናችን እያደረስን ዛሬ በተማሪ ቤት ፕሮግራማችን አንድ መምህራችን ልናመሰግን ከቀድሞ ተማሪዎቹ ጋር ተቀጣጥረናል። መምህሩ ማን ነው? ምንድነው? እያላችሁኝም ይሆናል። አብረን የምንመለከተው ይሆናል። ቆይታችሁን ከኛ ጋር እንድታረጉ እንጋብዛለን። እንዲህ እንድዋብና እንዳምር ያደረገችኝ ደግሞ ሮያል ዲዛይን ናት። ሮያል ዲዛይንን ከልብ አድርገን እናመሰግናለን። ከስር ባለው አድራሻ እሷን ማግኘት ትችላላችሁ። በድጋሚ መልካም አዲስ አመት። አረ ሙላን በቀደማችን አይደለም ለምን የፕሮግራም ነው? እኔ ኢንተርቪው ስትደረግ እኔ 34 አመት ነው ወና እንኳን አደረሳችሁ አቋርጥኩት ወረጁ ሰላም ነው ሰላም ነው አለ እንዴና አለ እንኳን አደረሳችሁ እንኳን እንዴነሽ ደህና ነህ አቤት ቆመ ትላለህ እንኳን አደረሰ እንኳን አብሮ አደረሰ እንኳን አብሮ አደረሰ አሁን እንግዲህ ጉዟችንን እንቀጥል አይደል እንዴት ባሉ እንዴት ነው እንግዲህ እናሳልፈው ቆንጆ አድርገን እናሳልፍ ይመስለኛል lam lam አደይ የቤት ሙዳይ ኮለል በይ አይ ታበባይ አይ ታበባይ አይ ታበባይ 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 ወይዬ ወአወይዬ ካቶታሉ ወይዬ መጣው ሰተት ወይዬ ወይዬ ወአወይዬ ወይዬ ወአወይዬ
ማይቶች አሉ ብዬ መጣው ሰተት ብዬ ደም ደም ለም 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 ኮኮብ ቆጥሬ ለም ለም ይገባ ብለ ጥቆጭ አድራለሁ ኮኮብ ስቆጥር ኮኮብ ቆጥሬ ስገባ ቤቴ ትቆጣኛለሽ የእንጀራ እናቴ አደይ የቤት ሙዳዬ ኮለልቤ ቤተሰዋው ብዬ ቤቶች አሉ ብዬ መጣው ሰተት ብዬ ውዬ ከብረው በመቶ ግድጅ ወልደው ሰላሳ ጥጆች አስረው ከብረው ይቆዩ ከብረው ይቆዩ ከብረው በመቶ ወንድ ልጅ ወልደው ሰላሳ ጥጆች አስረው ከብረው ይቆዩ ከብረው ከብረው ይቆዩ ከብረው በመቶ ወንድ ልጅ ወልደው ሰላሳ ጥጆች አስረው ከብረው ይቆዩ ከብረው ከብረው ይቆዩ ከብረው በመቶ ወንድ ልጅ ወልደው ሰላሳ ጥጆች አስረው ከብረው ይቆዩ ከብረው አመት አመት ተመልካቾቻችን ተመልሰን ተገናኝተናል። እንግዲህ አሁን የምንገኘው የመምህር ሙላት ቤት ነው። ቆይታችሁን እንግዲህ ከኛ ጋር እንድታረጉ እጋብዛለሁኝ። መምህር እንኳን አደረሰ። እንኳን አውራ አደረሰ። ባለቤቶትንም እንኳን አደረሳችሁ። ሁላችሁንም ጓደኞቼ ነው ጀምር። እኔ እንግዲህ ቀደም መምህር ሙላት አልኩኝ ስለማውቀው እስቲ ለተመልካቾቼም እራስዎትን ያስተዋውቁልኝ። ኦኬ። መምህር ሙላት ደጀን ይባላለሁ። በአለም ብርሃን ትምህርት ቤት ለረጅም ጊዜ በሂሳብ መምህርነት አገልግያለሁ። እነዚህም በአብዛኞቹ እዚህ የምናያቸው የእኔ ልጆች ናቸው። የስጋ ልጆች ሳይሆኑ ያው እኔ ያፈራኋቸው እነሱን ሳይ ነው በጣም የሚያስደስቱኝ። እና ይህን ይመስላል። ሰርፕራይዝ አደረግነ ሳታስበው እንግዲህ በቤት ተከስተን በበዓሉ። እውነት ነው የተደረገው አጋጣሚ እንደው ቤትም መገኘቴ በጣም ነው ደስ ያለኝ። እኔ ደስ ያለኝ እነዚህ ልጆች አድገው የራሳቸውን ኑሮ እየኖሩ እንዲያው የዘመን መለወጫን መዝሙር አበባዮሽ የሚለውን ግጥሙን እንኳን አለመርሳታቸው በጣም በጣም ደስ ይላል። እስቲ ትንሽ ቆይቼ ስለ ትምህርቱም እጠይቃቸዋል። እንዴት ነው ጥያቄ ቀጥል ወይስ ድምጻቸው ጠፋሱ ላይ? እሺ፣ በመምህር ሙላት እስቲ ነው በረጅም ዓመታት በማስተማር ጊዜ ቆይቻለሁ አሉኝና ከአለም ብርሃን በፊት የት ትምህርት ቤት አስተምረዋል? ከአለም ብርሃን በፊት የትም አላስተማርኩም። የሚገርም አጋጣሚ ነው። በ1977 የመሰረተ ትምህርት ለማስተማር ያው ግዴታ ስለነበረ እሱን እያስተማርኩ ያለው የዓለም ብርሃን ትምህርት ቤት ርዕሰ መምህር የነበረ አቶ ገብረ ህይወት ደስታ ይባላል። በጣም ደስ አለውና ምን ሙላት ምን እያረክ ነው? ለምን በመደበኛው ትምህርት ቤት ትምህርት ገብታ ታስተምርም አለ። ያን ጊዜ ኳስ ጫወት ስለነበረ ኳስ ያቆምኩበት ዓመት እሱ ነበረ። 76 ክረምት ላይ ነበር ኳስ ያቆምኩት። ትንሽ እንደው ዘለቅ ያለ ጉዳት ነበር የገጠመኝ። እሱን አቁሜ ስለነበረ በቃ አስተምራለሁ አልኩኝ። ማስተማር ጀመርኩ እና በጣም ደስ ይለኛል። በወቅቱ የፋይናንስም ችግር የለም፣ ከቤተሰብ ጋር ነው የምኖረው። የምንም ነገር ሱስ የለኝ። ሳንቲሙን በጣም ይበረክትልኛል። በ100 ብር ደሞዝ፣ የመጀመሪያ ደሞዝ 100 ብር ነበር እሱ ነበረ ምንም። ከዛ የሆነ ዩኒቨርሲቲ መምህር የነበረ ካሊድ የሚባል ሰውዬ እሱ ልጆች አስጠናለት ነበረ። በዛን ጊዜ ኦልሞስት 1000 ብር አካባቢ 4 ልጆች አስተምር አገኝ ነበረ። እና በጣም ብዙ ብር ነው፣ በጣም ብዙ ብር ነው ለእኔ። በማስተማር ሂደቱ ላይ ደግሞ ከልጆቹ ያለው ሪስፖንስ ማታ ላይ ከማታ ተማሪዎች ያለው ሪስፖንስ
በጣም ሞራል ሰጠኝና ከዚህ ውጪ ስራ ያለም አልመስላለኝ ምንም እንትንም ስላል ነበረው እዛው ጀመርኩኝ እዛው ጥራት አወጣኝ የቀድሞ ተማሪዎቹ ፈገግ ካሉ እዛው ጀመርኩኝ እዛው ጥራት አወጣኝ እንደው የልጅነት ፍላጎት ነበር ግን መመሪ መሆን አልነበረኝም ሐሳብ በፍጹም የለኝም ያው ያኔ ኳስ ነው ጨዋታው ኳስ ምድር ባቡር ሄደን ከዚህ ሰፈር ካሉ ልጆች ጋር አንድ አራት ሆነን ቀረን ካራታችን በረኛ የነበረው ቢኒያም የሚባል ቢኒያም ለማና እኔ ቀረን ዘይት ጫወትን ይያለው ልክ 76 ክረምት ላይ የሆነ ሰው አገናኝቶኝ ቡና እንዲሄድ ተደረኩኝ ቡናም ዛም ተመለመልኩ ተመረጥኩኝና ትሬኒንግ ጀምሬ ይያለው ተከላካይ ሲመለመል ተደርቦ ይመጣ ነው እኔ በጣም ፍልጥ ነኝ ኳስ ሜዳም ራሴን በጣም ጠብቄ ነው የምጫወተው ተደርቦ ይመጣ ልጅ ነው አላየ በጣም ግዙፍ ነው ከኔ እኔ በጣም ትንሽ ልጅ ነኝ ያኔ ጉልበቴን አገኘኝ ከበድ ያለ ጉዳት ስለነበር እሱን አቆምኩኝ ከዛ አቆም የተባልኩትን ያህል ጊዜም ስላላቆምኩኝ መሰለኝ በቃ ህመሙ እንደገና እየተነሳ እንደገና ሲመጣ ኳሱን አቆምኩና አጣፋንታዬ ወደ ሆነ ወደ መምህርነት ዞርኩኝ ግን እንኳን መምህር ሆንኩ አልኩኝ በኋላ ሳየው በጣም ደስ አለኝ ምክንያቱም የሰው ልጅ በጣም ደስ የሚለው በወለዳቸው ልጆች ነው ምንም የሁሉም ሰው የጋራ ደስታ ነው እኔ ግን በጣም ብዙ ልጆች ስለሆኑ ያሉኝ ትምርቴቱ 50ኛውን አመት ሲያከብር ያየኋቸው ልጆቼ አኮሪ በቃ ኮራውባቸው ደስ አሉኝ በጣም ደስ አሉኝ አሁን ደሞ የተገናኘን ማህበር አለን በየጊዜው ሳያቸው እንኳን መምሮንኩኝ አልኩኝ በቃ መምር ሙላት እንግዲህ መምር ባይሆን ኖሮ የእግር ኳስ ተጫዋች ሆኖልን ነበር ማለት ነው ነበር እግር ኳስ ተጫዋች አለ መሆኔ ነው መምር ያረገኝ እንደው ለበመምር ማስተማርነት ምን ያክል አመታትን አስቆጠረዋል 40 አመት ለ40 አመት 3 ወር ሲቀረኝ ነው የወጣሁት አዎ 40 አመት የመምህር የማስተማር ጊዜ አውጥቶን እንዴት አድርገው እስቲ የመምህርነት ህይወት ይገልጹታል እውነት ነው መምህርነት ብዙ ስሞች አሉት መምህርነት በሶሳይቲውም በነበረው እንትንም የነበረው ክፍያ ዝቅተኛ በነበረበት ጊዜ ወደዛ መሄድ ያው እንደ ባጣቆ የጠባበቂ አይነት ነገር ነው የነበረው እንግዲህ እኔ ቀደም እንዳልኩት በዚህ ጉዳይ ላይ ምንም እንትን ስላልነበረኝ የገንዘብም ችግራ ስላልነበረ የምንም ነገር ፍላጎት ሱስም ስላልነበረኝ ያን አላዳምጠውም ነበር አልሰማውም ነበር ስለዚህ እንጂ አማራጮች ነበሩ ከጓደኞቼ ወደ ሌላ ፊልድ ሲሄዱ መሄድ ይችል ነበር ግን በጣም እየወደድኩት መምጣቴ ነውና መምህርነት የሚያምር ነገር መሆኑን ለማየት መምህር መሆን ይፈልጋል የተለያዩ ጸባዮች አሉ እኔ ልጅ ሆኜ ነው ጀመርኩት ብያቸዋለሁ 19 አመቴ ነው አንዳንድ ልጆች አሉ በእድሜ ትንሽ ከፍ ያሉ ልጆች ሁሉ ነበሩ ከገጠር አካባቢ የሚመጡ ልጆች ብዙ አንለያይም ደጅ ስንወጣ ከተማሪዎቹ ጋር ብዙ እንትን አልነበረኝ እና ራሴን ለማስከበር ትንሽ አይለኛ ሆንኩኝ እና በደንብ አድርጌ ልጆችን እቀጣ ነበር ስፔሻሊ ግን በትምህርት ጉዳይ ነው ትምህርት የተሰጣቸውን እንዲያጠኑ ቤዚክ የሆኑ ነገሮችን አጥንተው እንዲመጡ ዘ ኔክስት ዴይ ጠይቃሉ ምክንያቱም የተናገርኩትን ነገር ያን ነገር እስከ መጨረሻው ተከታተላሉ ዝም ብዬ ከተናገርኩና ከተውኩት አይ በቃ ይለምዱትና እንዴትም ሊታዘዙልኝ አይችሉ በረፍት ወጣችሁ አትሩጡ ካልኩኝ በረፍት አለመሮጣቸውን ወጥቻለሁ በደንብ ከተታተላሉ ግቢው ጠባብ ስለሆነ ተጋይተው ጥርሳቸው የሚወልቅ ልጆች ነበሩ አታርጉ ምለውን እከታተላ አታርጉ ብዬ ሚዲያ ወጥቼ በተናግሬ አልተው አለማርጋ ይሄን አጥነታችሁ ነው ብዬ በትክክል ማጥናታቸውን ኢን ኤንድ አውት ነው መከታተለው ያ መሰለኝ ውጤታ ማረገ እነዚህ ማል እንደ ተቀጣ የለም የተገረፈ አታርቁ ተብሎ ያደረገ የለም ወይ ነው
ያልተገረፈ የለም ወይ ነው እንጂ የለም። ምናልባት ኤፍሬም ነው እኔ እንጃ፣ እሱ ካስታወሰ ነው እንጂ እንትና ከእንትና አልልም። በስነ ምግባር መቼም ትምህርት ቤቱ ዋናው የሚታወቀው በስነ ምግባር ነው። ኤፍሬም እጅግ እጅግ ጨዋ ልጅ ነበር፣ ትምህርትም በጣም ጎበዝ ነበር። እሱ ላይ ያነሳሁትንና ማህሌት ላይ እጄን ማንሳቴን አላስታውስም። ወገስን አግኝቼዋለሁ። ይህ ነገረን እስቲ ጥፋቱ። የቀረ ነገር የለ። ጥፋቱ ምን ተደርጎ ነበር የተቀጣይን ነገረን እስቲ። ምን ልጆች የሚያጠፉት ሰፊ ነው እና በየቀኑ አምስት ሰባት አይነት ጥፋት ይኖራል። እንግዲህ አትሩጥ ስለው ሮጦ ይሆናል። ምክንያቱም ስፖርተኛ ስለነበረ አትሩጡ ላለው ትንንሽ ልጆች አሉ፣ ትንንሽ ህፃናቶች አንዳያ ዜሮ ክላስ ነበር። ቢገጯቸው የሚከሰተው ነገር ሁሉ ቀድሞ ስለሚታየ በቃ እንዳትሮጡ፣ በስፖርት ፔሪድ ስሩ፣ ስፖርት ስሩ እንጂ ሩጫ የሚባል ነገር አታርጉ ላለው። አብዛኞቹ ሲሮጡ ነበር የሚቀጡት። ሞገስም የዛ ሰለባ ይመስለኝ። ሞገስ ምን ትላለህ? አንድ ክፍል ውስጥ ሆነን ስንማር ከቁጥር በጣም ብዙ ነው። እንዳንሮጥ ደግሞ ኦልሬዲ ክፍልሽ ወደ ስድስት ያክል ጠጋ ሲል መርጠሽ ነው ቤት ስራ የምትቀመጡ እና አብዛኛውን መስኮ ጋር ነው የምቀመጡ እና ያው ለመሮጥ ስንለቀቅ እንዲመቸ ይመን ብዬ አንድ ጊዜ ልክ ተደውሎ መስኮ ጋር ስለመቀመጥ በር ላይ ስለሚጋፉ በመስኮ ስዘር ምናት ከሌላ ክፍል ይመጣል። ከሙላት ቆስታራ ነው ተማሪ ነው ነው በግር ሊመታኝ በካቾ ላይ እንደ ውሻ ውለው ልጠኛለሁ። እንደዚህ አንገት እንዲሎ በክርኩም ያረሰው ቅጣት ነው እና በሩ ላይ ደግሞ ሙላት እንዳለው ሲሆ ሙላት እንዳለው ያሁኑ በራል እና የግል ሁለት ሰው አይነት ሰው ማውጫ አንድ ሲንግል በር አለች። ትምህርት ቤቱ ደግሞ ተማሪ ስለቀ ሙሉ በር ይከፈታል እና ያቺ በር እግሯ ላይ ብረት አላት። ትዝ ይለኛል ሙላት እንዳለው እቺ ጥርስ ያወጋን ሳይ ቧንቧ ውሃ ስንጠጣ ትምህርት ቤት ነው ተጋጭ ተተጋፍተን ስንጠብ ስለምንጠጣ ቧንቧ ገዝቶ ሆነ ከዛ ጀምሮ የጠቋሪች ናት ደስ ብራት ነት እና በሯ ላይ ብረት አላት እንደዚህ እሷ ጋር ሩጠ ለመውጣት ከተጋፋ በቃ ጠፍ ወ ተብሻለ ነው ብዙ ተማሪ እናንተ እስቲ ስለ መምህር ሙላቱ እንደዚህ ያላችሁና ባለቤቱ እዚህ ከጎን ይገኛሉ። እስቲ ስለ መምህር ሙላቱ ደግሞ እሳቸው አንዳንድ ነገር ይበሉ። በጣም ጥሩ ባለቤት ነው ከምገልጸው። እሺ፣ አልተዋወቅንም ግን ቀጥታ ወደ ጥያቄው ገባው። እንተዋወቅ እስቲ። የሽወርቅ መለሰ፣ እንደው ኮስታራ አይደለም ቤት ውስጥ እንዴት ነው ከልጆቹ ጋር ያለው ከእናንተ ጋር ያለው ቀረቤታ? ቅድም ሲያወሩ እየሰማሁ ነው ኮስታራ ነኝ አሉ። ኮስታራ ነው ግን ቢሆንም ይህን ያህል አይደለም። እንደዚህ መንገድ ባለበት መልኩ ይነግርሻል እንጂ እንደዚህ መጥፎ ነገር አይደለም። ኮስታራነት በቃ ሊገባሽ በሚችለው መልኩ ይረዳል ማለት ነው። ከተማሪዎቹ ካስተማራቸው ተማሪዎች እንደው ስሞታ የደረሰሽ የለም? መምህር ሙላቱ እንደዚህ አድርጎናል ወይም ተው በይልኝ ያለሽ ሰው እንደ ተማሪ አጋጥሞሽ አያውቅም? ለአንቺ መጥቶ ብሶታቸውን የማያወሩ እኛ ጋር ቤተሰቦች ጋር በሚመጣ ይፈራሉ። አሁንም ይፈሩታል። አሁን እሳ እንዴት ነው የተማር ሂደቱ? ልክ እንደ ድሮ በነበረበት ነው ወይስ አሁን ላይ መቀዛቀዝ ነገር አይተሽበታል? መደባበቅ አይቻልም እዚህ ጋር እንግዲህ ተማሪዎቹ ናቸው። እሱ እንግዲህ አንቺስ እንደው ስታዩ ደህና ነው? እሱን አንቺ ነሽ የምታዩ። እሺ፣ ከእናንተ ደግሞ ከተማሪዎቹ ልጠይቅ፣ መምህር ሙላትን እንዴት ትገልጹታላችሁ? እሺ፣ ቅድሚያ እንኳን ለ2017 አዲስ ዓመት ሁላችንም በሰላም አደረሰን።
ሀሊና ተማሪ ይባላሉ። የቀበለን ብርሃን ተማሪ ስለመምህር ሙላት አንድ አይነት ነው ሁላችንም ገለጻ ምን ሲሆን አንደኛ ጎበዝ ጎበዝ አስተማሪ ማለት በጣም ዲቮት ሆኖ የሚያስተምር አስተማሪ ነው። ኮስታራ ነው ዱላ ይወጣል ማለት በቃ ያው በዘመኑ በነበረው እንትን ነው መሰለኝ ዱላ የለየውም ከእጁ እግዚአብሔር ተመሰገነ ሆን ይደል መጡኛ ያቅ ተቀርፈሽ አጣቀም አው ባለፈውም ተመትቼ አላቀም አልሽ እንዴት ጸባይኛ ነበርች እንዴ ሁሉሽ አው እንግዲህ መሆኑ ነው አይ በብዙ በጥባሽ ተማሪ ለማለት በተለይ ካሁን ተማሪዎች ጋር ኮምፒውተር ሲደረግ በቃ በጣም ጧ በእኛ ጊዜ በተለይ የሚማቁ ያው የሚያምን ነው በጣም ጧ ነበር ግን ያው ትንሽ መስመር እንዳንመስል ነው ዱላውን ኮርከም የሚደረገው ተማሪ። እኔ በጣም የሚገርመኝ በጣም ተማቺ ቀጭን ሆኖ ኮስተራም ሆኖ ተማሪው አይሰላችም አይጠላውም ሳይገባን የገባን ነበር ነው ማለት ነው ማለት ለእኛ ብሎ እንደሆነ የገባንን ማለት ነው። መንገድ ላይ ስናገኘው የነበረን ደስታ ከተሩቅ ስናየው እንሻገራለን ማለት በሱ ወጎኑ አናልፍም ለምን ከየት ነው ወዴት ነው ማለት ትምህርት ቤት ስለ ትምህርቱ ብቻ ሳይሆን ስነ ምግባርም ጭምርሱ የሚከታተል ሁሉም መምህራኖች እና ከአለም ራን ቆጦ በኋላ በረጅም ጊዜ ቆይታ ሳገኘው ሌላ ሳተር ውስጥ ያገኘሁት እና በጣም በቃ እንዴት ነው ውጭ ሰላም እንዳልኩ በጣም ማስታውሰው ሁሌ እና አሁን ደግሞ እንደዚህ ጎን ለጎን ቁጭ ብለን ማውራት በመቻላችን እግዚአብሔር ይመስገን ማህበርም መስርተናል እሱ እንዳለው መሰባሰባችን በጣም ስናፍቆ የነበረው ነገር ስለሆነ በጣም ደስ ብሎኛል። መምህር ሙላት በጣም ሊመሰገን ሊወደስ የሚገባው መምህር ነው ስለሆነና አንድ ጥያቄ አለኝ ለሱ። እሺ ጥያቄ ተዘጋጅተሃል መምህር? በፊት እንደዛ ቁጠኛ ሆነ እየተጋረፍክ ስታስተምራቸው የነበሩ ትውልዶች አሉ። አሁን ደግሞ በዘጠናዎቹ 2000ዎቹ ላይ የዘንድሮ ልጆች አሁን ልጆች አይችሉም ዱላ ምናምን አይችሉም አይቀበሉትም ክስ ምክንያቱም ወላጅ ራሱ ልጅ ለመታ ብሎ የሚሄድበት እንትን ስላለ ማለት ነው። እንዴት ነው ራስህ ማኔጅ አድርገህ እስከ መጨረሻ ድረስ ልትቀጥል የቻልከው? በጣም በርተሃል ወይስ በዛው ሲታለውክ ነው? ይቀጥላ አመሰግናለሁ። ኦኬ በዛው ቅኝት ነው የጨረስኩት ይገርማል ተቀየረም ያ ቅኝት እንደነብ ምክንያቱም እንትኑን ቀየርን ማናጅመንት እንትኑን ልጆችን አለቃ አረግን የተማሪ ፖሊስ መሰረትንና ሩጫዎቹ ብዙ አይታዩ ካሁን ልጆች ጋር የነበረው ግብግብ አሁን እዚህ አብረን ያለ ነው። በቃ ከፍተኛ የትምህርት ፍላጎት ስለነበራቸው የቤት ስራም የክፍል ስራ ምንም ፕሮብሌም አልነበረም። እዛ ላይ ደግሞ በጣም ሲሪየስ ነኝ። ይሄኛው ነው ያለው ደግሞ የቤት ስራ ሳይሰራ የመምጣት ነገር ስላለ ያ ደግሞ ለእኔ አይመቼ በቃ አልተማረም ማለት ነው። ወላጅ ይማራል ብሎ ነው የላከው። ምንም ውጤት ላያመጣ ደብተር ይዞ መመላለስ ብዙም እንትን ስላልሆነ እዛ ላይ በጣም ሲሪየስ ነኝ። አንድም ልጅ እኔ እንዳውም ብዙ ጊዜ ወላጅ አይደለም ማስጠራው። በቃ እንዳውም ብዙዎቹ ልጆች ደስ የሚላቸውም ለዛ መሰለ በደንብ አርጌ አጣለው ሆምወርክ ሳይሰራ ቢመጣ ማለት ነው። ስፔሻል ምን ታያ ክፍል ሊጎረምሱ ይፈልጋሉ የለም ወጣቹ ስሩ ላለው አሳየዋለሁ። ከሶስት ከአራት ደቂቃ በኋላ ተመልሶ ያንኑ ጥያቄ እንዲሰራ ስጠራው የለም ማለት ነው። በቃ አሁን ነገ አስታውሰ እንድትመጣ እቺ ማስታወሻ ነችልና ጥሩ ዱላ አለኝ ውስጥ በደንብ የምትሰማ ዱላ አለች እሷን ያቋታል እነሱ። አሁኑ ልጆችም በዛን ጊዜ እናንተ በነበራችሁበት እንዳውም በተሻለ መልኩ ነው እነሱን ማስተናግዳቸው በደንብ አድርጌ ነበር። ምክንያቱም በጣም ቀልድና ፌዝ የሚበዛበት ይሄኛው ትውልድ እኮ በረፍት ደብተር ይዞ ይጠያየቅ ደብተር ይዞ በረፍት የሚጠያየቅ ነበር።
እነዚህ በግድም በዱላም እንኳን ደብተራቸውን ማየት የማይፈልጉ ልጆች ናቸው። ያው እጃቸው ላይ ያለውን ስልክ ለትምህርት ቢጠቀሙበት የት ነው የሚያደርሰው? ልጆችን ይዞ ጠፍቷል። ብዙ ጠፍቷል፣ ልጆች ይዞ ጠፍቷል። አምስተኛ ክፍል አራተኛ ክፍል ስልክ ይዞ የሚመጡ ልጆች አሉ። እና ያኛው ነው የሚስበው ደግሞ በጣም የሆነ ነገር አለ። እዛ ጋ ነው ልጆቹ ፎከስ የሚያደርጉትና ትምህርት ላይ ያላቸው ስሜት እየተቀዛቀዘ እየተቀዛቀዘ እየደከመ መጣ። አያያዝ ይፈልጋል የምንለው ለዚህ ነው። ስለዚህ እኔ አብዱላ ውጤታማ ነው፣ ጠባሳ የለውም፣ ትዝታ አለው። ግን ቁም ነገረኛ ልጆችን አፍርቻለሁ። በቃ ራሳቸውን ያልጣሉ ያልወደቁ ልጆች 90% ነው። ሁለት መንታ ልጆች አሉ፣ ቢኒያም በየነና ኃይለ ስላሴ በየነ ጠጋቸዋል። ኤፍሬም አይደንቲካል ትዊንስን ምንም መለየት እኔ ሳለያቸው ወጡ። ያኔ እስከ 6 ነበር አለየኋቸው። ግን የዚህ ጉዳይ በደንብ አድሬስ አድርጓል እነሱ እንዱለው። በቃ ሻርፕ ጂኒየስ ናቸው ሁለቱም። ታዲያ በቃ ዳይናሚክ የሆኑ ልጆች ናቸው። ና ረሳቸው ቢኒያም በየነ አሁን በፍቅር ይወደው የነበረው የኔን ትምህርት ነው። በሂሳብ የመጀመሪያ ዲግሪውን ያዘና ፋሲል ትምህርት ቤት ዳይሬክተር ሆኖ ሰራ። ቀለም ወርቅ አስተማረ፣ ፋሲል ዳይሬክተር ሆነ። ማታ ተማረ። አሁንም ሁለተኛ ዲግሪውን በኢንጂነሪንግ ሲቪል ኢንጂነሪንግ ጨረሰ። ከዛ ፓብሊክ ኤንድ አድሚኒስትሬሽን ማስተርሱን ሰራ። አሁን ፒኤችዲውን እየሰራ ነው። በጣም ጎበዝ ልጅ። አሁንም አንደበቱ ማር ነው። አንተን አይቼ ነው መምህር የሆንኩት ነው። አንተን አይቼ መምህር ሆንኩኝ አለ። እድል ሆነና ወደዚህ ሄድኩኝ እንጂ አሁንም ማስተማር በጣም ደስ ይለኛል። ስለዚህ አያያዝ ነው። ያ ልጅ የተቀጣውን ቅጣት በተሻለ ሁኔታ አሁንም ያሉት ልጆች አስተካክዬበታለሁ። በውጤቱም አይቼዋለሁ። ዱላው ነው እንደዚህ ያደረጋቸው የሚለው ጥናት አለው። አይሰራም። ግን ካለው ሁኔታ አኳያ ለእኔ መስሎኝ ተጠቀም ብዙ አይቼው ስለነበረ ትቼም ትንሽ አይቼው ስለነበር በጣም ወደ በቃ የማይገባ ነገር ያደርጋል። አስተካክሎልኛል ብዬ አስባለሁ። ከልጆቼም ጋር እንደዚሁ ነው። እሺ፣ ኤፊ የምትለው ነገር አለ? ስለምር ሙላት እንኳን አደረሳችሁ። እንኳን አብሮ አደረሰን። አዲሱ ዓመት የሰላም የፍቅር የአንድነት ያደርገልን። አሜን። ሀገራችን ኢትዮጵያን ሰላምና ፍቅር ያደርግልን። አሜን። መምህር ሙላት እምወደው አባቴ ነው። አሁን ደግሞ ጓደኛዬ ነው፣ የቀለም አባቴ ነው። በእኛ አሁን እኔ መጽሐፍ ቅዱስ ተማሪ ነኝ። አንድ ሰው ሶስት አባቶች አሉ ተብሎ፣ አንደኛው ዋናው አባቱ ነው፣ ሁለተኛው የቀለም አባቱ ነው፣ ሶስተኛ ደግሞ ንስሐ አባት በኦርቶዶክስ ማለት ነው። ስለዚህ እኔ ሶስቱንም ስል አንዱ አለኝ ብዬ የምተማመንበት መምህሬ ወንድሜ ቲቸር ሙላት ነው። አሁን ቅድም ሲነሳት ነገር ሙላት የነበረውን ነገር አሁንም እንዳለወጠ በ2015 ዓ.ም ተረድቻለሁ። የሆነ መዝናኛ ቦታ ውስጥ ዩኒፎርም የለበሱ ሴቶች እንዲህ ተሰብስበው ይጫወታሉ። በኋላ እኔ ከጓደኞቼ ጋር ገባሁና እንዴ እናንተ በዚህ ትምህርት ሰዓት ምን ትሰራላችሁ? የት ነው የምትማሩት ብዬ ስላቸው፣ አለም ብርሃን እንዴ ሙላት የለም ማለት ነው አለም ብርሃን ወይንም እንደዚህ አይነት ነገር አያውቅም ማለት ነው ታውቋለህ እንዴ አለ። እንዴ ሙላት እኔን አስተምሮኛል ስላቸው፣ ጩኸት በጩኸት እርሶን እንዴት ሙላት ያስተምሩ? በኋላ ሌላም ጓደኛ ይመጣና ይኸውልህ ሙላት አስተምሮኛል ስላቸው እኮ እነዚህ ልጆች እንደዚህ አሉ። ስለዚህ አሁን ሙላትን ስልክ እንፈልግና እዚህ እንዳሉ እንደውልለትና መቶያቸው ሰው ሁሉ እግራችን ለብድቁ እና ያ ኃይለኝነት እስከዛ ሰዓት ድረስ እንደነበረ ተረድቼዋለሁ። እና አሁን እኔ ሙላት ድሮ ከማስተማሩ በላይ እግር ኳስ ሲጫወት ቅድም ሲናገር የዚህ ቀበሌ ወረዳ አንድ እግር ኳስ ክለብ ላይ ሲጫወት አሁን አድዋ የተሰራበት ሜዳ ተሰብስበን ሄደን እናየው ነበር ይህን ቀበሌ ወክሎ ሲጫወት። አሁንም ደግሞ እንደዚህ በሳምንት መቼም ሁለቴ ሶስቴ መንገድ ላይ አንዳንድ ቦታ እንገናኛለን።
ሳይው እንዴት እንደመረካ እንዴት እንደምትደሰት አሁንም እድሜ ከጤና ጋር ያድርልኝ። አሜን። አመሰግናለሁ። ወደ ትዝታውስ ለመልሶትና መምህር ካስተማርካቸው ተማሪዎች ውስጥ ጥፋት አጥፍቶ መቼስ የማይገረፍ የለም። ግን እንደው ባልገረፍኩት ባልመታውት ብሎ የተጸጸቱበት ልጅ ነበረ ወይም አጋጣሚ ነበር? አንድ ሁለት አጋጣሚዎች አሉ። አንደኛው ሌላ ልጅ ለመታሰል እንዲሁ ቅንጥልጥ የሚል ልጅ ነው ሳትኩትና ማትመታ ልጅ መታውኝ። ዳጥሩ ቦታ ስለሆነ ግን አለቀሰች። አባብዬ አባብዬ እሷን ሳባብል ያዩ ልጆች ገረማቸው። ማባበል ይችላል ብለው ነው መሰለኝ እነሱ ገረማቸው። እሷ ልጅ ስቲል አለ ውስጤ። አንደኛ በጣም ጨዋ ልጅ ነች፣ ትምህርትም ጎበዝ ነች። ሁለተኛ ሞገስ ብዙ አይረብሽም ነበር። እንደመታወት ግን አስታውሳለሁ። ደግሞ ትልቅ ወንጀል ነው በመስኮት መስለል። በመውጫ በር ነው መስኮት ነው አጥፍቷል። ግን ዝም ብዬ ባልፈው ጥሩ ነበር። ጉርቁም አሁን ቢሰማኛል ስላለ እኔም ተሰምቶኛል። ዛሬ ስታል አስታውስ ጩኒን በመታወም ብሶ ያው ልጄ ነው ችግር። እንደው እሺ ትዝታ አለዎት? የማይረሳ ትዝታ በትምህርት ቤት ያጋጠሙት ገጠመኝ? 40 አመት ሲሰራ ማት ነገሮች አሉ። በጣም አንዴ አንድ አዲስ መምህር ለመቅጠር ቁጭ ብለን በኔ ፊልድ ስለነበር ዩኒቲ ሊደርም ነበርኩኝና ልንቀጥረው ሄደን ልጁ በጣም ፈርቷል እና ሲገባ ሲያስቀምጥ ዳስተር እና ሌሰን ፕላን አንድ ዩኒት ላይ እንዲያዘጋጅ አዘነው። አንድ ሰብ ቶፒክ ላይ እሱን ሲያስቀምጠው ሲንቀጠቀጥ እየታየ ነበር። ቆይ አንዴ መጀመሪያ ከልጆቹ ጋር ትንሽ ስለምናወራ አንዴ ደጅ ቆይ አልኩት። ከዛ እርሰ መምሯ ሴት ነበረች፣ ለእሷ ነገርኳትና እሷ እነሱን ትሪ ስታደርግ እሱን እኔ በቃ ተመርቀ ወጥተ ከልጆ እንደ ጓደኞቼ ያቸው አሁን ያለው ልክ አይደል? እጁ ሁሉ ላበላቡ ነው። በቃ እንደ ልጆቻቸው ኮስተር በል እንደዛ አድርግና ግባ። ያን መደንገጥ ልጆቹ ሁሉ ያዩት ነበረ አለ። ትንሽ ተረጋጋና ገባ። በጣም ጎበዝ መምህር ነው። በጣም ጎበዝ መምህር ነው። ተሳካለት። ፈተናውንም ያለፈው እሱ ሆነ። ይሄን አረሳ። ልጆች ደግሞ ከዚህ በፊትም አውርቻለሁ። አንደኛ ክፍል በጣም በጠበጥ ቸራ አስቻለው የሚባል መምህር ነበረ። ቸራ አስቻለው አስቸገሩት፣ በጣም አስቸገሩት። እኔም ዩኒት ሊደር ነበር። ልጆች በጣም ጎበዝ ናችሁ ተብላችኋል፣ ለራሳችሁ አጨብጭቡ። አሁን የተነገረኝ አለ። አልወጣም ከክፍል አጨበጨቡ። ድገሙ አለ። ኧረ አይበቃም አለ። ጨመሩ ሶስት አጭበ ወዲያውኑ እጁን ያወጣላን። ምንድን ነው ሲለው ቲቸር ውሸታቸው ነው። መች ወጡና ነው የአንደኛ ክፍል ተማሪዎች እንዲህ ብለው ሲያስቡ መጥቶ ሲነግረን እሱ እምባውን ጨረሰ። በቃ ደግሞ በጣም ትሁት ነው። ትልቅ ነበር ያኔ፣ እኔ ልጅ ነኝ እና በጣም ገርሞት በቃ ይህን ትዝታ ሁሌ ልጆቹ እንዲህ ማድረጋቸውን ሳስታውስ ልጅ የሚባል ነገር በድሮም ጀምሮ የለም ለካ አልኩ። በቃ አዋቂዎች ናቸው፣ በደንብ ያስተውላሉ፣ በደንብ ኦብዘርቭ ያደርጋሉ። አለመውጣቱን አሁን ተነገረኝ ሲላቸው መቼ ማን መጣና ነገረው? እንዲያው ትንሾቹ እነዚህ ናቸው። የምጠይቅ ጥያቄ ምንድን ነው? ስራ ስትጀምር ማስተማር የመጀመሪያ ደሞዜ በመቶ ብር ነው ቅጥረኛ ብሎ ነበረ። ያው 40 ዓመት ሊሞላ 3 ወር ነው የቀረኝ ብሎኛል። አሁን ላይስ ስትከማቆም በፊት ደሞዝ ስንት ነው? ጨረስክ? በቃ አይ ጥሩ ነው። 4 ዲጂት ነው።
12156 እኔ እንደው ፊት ለፊቴ ዳቦ ተደፍቶ ዝም አልኩኝ። ዳቦን ቆርሰል እንደው አውዳመት ነው እንብላ እንጠጣ ማለት ቢታወቁ እንግዲህ በመብላት በመጠጣት ጓደኞች ተሰብስበው ጎረቤቶች ተሰብስበው እንዝናናበት ነውና ዳቦን አስቀምጠን ቁጫልን ዳቦውን ቆርሰው መምሙላት ለጋብዝ እውነት እግዚአብሔር አምላክ አዲሱን አመት በሰላም አስጀምር በሰላም አስፈጽም። እንደኛ ሀጢያት እንደኛ በደላ ተቆጠርብን። መንራችን እድሜ ከጤና አድልልን። ሀገራችን ኢትዮጵያንም ጠብቅልን። አዲሱን አመት በሰላም አስጀምር በሰላም እንድታስፈጽመን ሀገራችን ኢትዮጵያን ዳሯን ሰዓት ማህሏን ገነት አድርገህ ታቆየን ዘንድ ያንተ መልካምና ቅዱስ ፈቃድ ይሁን ለዘላለም አሜን። እናንተም በአለም በቤታችሁ ዘና ፈታ እያላችሁ እንደሆነ ተስፋ አደርጋለሁ። ፕሮግራማችንንም እንግዲህ እንደወደዳችሁ ተስፋ እናደርጋለን። ወይታችሁን ከኛ ጋር እንድታረጉም እንጋብዛለን። አሁን እንግዲህ ወደ ተማሪዎች ጥያቄ ልግባ። ጥያቄውም ይያየው ነው ምክንያቱም የተነገረኝ እንደ ጻፍኩትና መምህር ሙላት ስታስተምርም ሆነ በትርፍ ጊዜ ኮስታራ ነ ምንድነው ምክንያቱ? ነው የመጀመሪያው ጥያቄ። አዎ ሳስተምር ልክ ነው። በትርፍ ጊዜ ግን በጣም ተጫዋች ነኝ። እኔ እንጃ እንደኔ የሚጫወት ያለ መስለኝ እነሱ አጋጥማቸው ይችላል እንጂ ጓደኞቼ ጋር ኢቭን እኔ ማህበር አለን ተራራ የጓደኛሞች ማህበር የሚባል አለ። እንኬዝ እንኳን እኔ የቀረው ቀን በቃ 11 ነን 10ም ይደውላሉ ጥሩ ጫወታለ ቤትም ያው ሰንደውም እኮ መጀመሪያ በጨዋታ ነው ያስቀሯት ማለት ይችላል። እንደሞ በጣም ቆንጆ ስለነበርኩ እና ተጫዋች ነኝ። ትምህርት ቤት ግን እንደዚሁ ነው የጨረስኩት። ያው ለጆቹ ትንሽ ዘና እንዲሉ ምነግራቸው አጋጣሚዎችና ጨዋታዎች አሉ። ልክ በዛ ሪትም ውስጥ ይያሉ ቀጥታ ወደ ትምህርቱ ገባለሁ ነኝ እንጂ እንደዛው አንድ ቦታ ላይ ተቸክዬ አይደለም ያለሁት። ትምርቴ ግን ሲሪየስ ነኝ። እውነትም ሲሪየስ ነኝ በቃ። እሺ ሁለተኛ ጥያቄ ካስተማርካቸው ተማሪዎች የተለየ አድናቆት የሰጠ ተማሪ ነበር ወይ? አድናቆቱስ ምን ነበር? አዎ ትምርት የጀመርኩባቸው አመቶች በጣም ብዙ ፖስት ካርዶች በጣም ብዙ ስጦታዎች አሉ። አሁን በቀደም ለታ ልጄ ነች ታጸዳ የሆነ ፖስት ካርድ አለች ቡና መታፈላ ሴት ያገር ልብስ ለብሳ ምን እሱ እንደዚህ በእንትን ተሰርቶ እንደዚህ ተብልጭ ተጥልፎ ኢቭን አለ አሁንም አነሳችና ከጀርባው ስታነበው ቤተልሔም እስጢፋኖስ ነች። ተማሪ ቤተልሔም እስጢፋኖስን አሁን 50ኛ ዓመት ላይ ተገናኝተናል። ማአት ስጦታዎች አሉ፣ ፖስት ካርዶች አሉ። ያው በልጅነት የሚጻፉ ፖስት ካርዶች አንዳንዱን ያነበበች መንድነችቹ ተለይ ነበር። ልጅ በጣም ለማወድ በጣም ለማፈቅር እንደዚህ ያሉ ነው የሚጽፉት። እና በጣም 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 ማረሳቸው ነገሮች እነዚህ ናቸውና ያደ በጣም የዛን ጊዜ በተለይ በነሱ ዘመን የነበረው ጊዜ እንደዛ ነበር ያለፈው አብዛኛው። አሁንም በየአመቱ እንትን ይያሉ ያሰባሰቡ የሆነ ትልቅ ስላደህኖችን
ይሰጡኛል። አራሳቸው ግን ማታቸዋል። ምን አለ በቀደም ሞድ ቴድሮስ ደምሴ በጣም በህይወት የሚገርበኝ ነገር እየተማታ የሚወደድ አስተማሪ እሱን ላይ ያየውታል። የሚማታ አስተማሪ አይወደድም፣ ግን እየተማታ የሚወደድ ደስ አለኝ። ቂም ይዘ ይሆን እያልኩ አስብ ነበረ፣ ግን አይ እንደዛም ከሆነ ጥሩ ነው። አየሁት ደግሞ ነገሩንም ስላየሁት ደስ አለኝና እንደዛ ይገልጹልኝ ነበር። እሺ፣ በመጨረሻ የመጨረሻ ጥያቄ የሚሆነው በመጀመሪያ ባገኘሃት ደሞዝ ምን ነበር ያደረከው? ምድር ላይ በጣም መወዳት ብትኖር እናቴ ነች እና እናቴ ደግሞ ስጋ በጣም ትወዳለች። ስጋም ደግሞ ቀይ አይደለም፣ ነጭ ነው፣ ጮማ ነው። ቀሱን ገዝቼ መጣ። 5 ብር ነው። 5 ብር ማለት ጮማው ነው። ቀበ ለወጥ የሚሆነው 4 ብር 3 ብር ከ50 ነው፣ በጊዜው ማለት ነው፣ በሰባ ውስጥ የነበረው ነው። እና እሷ ውስጥ ያለ ትዝታ ነች። በቃ ጎልቶ የምትታየኝ እሷን ነው ማስታወሳት። በመጨረሻ ምንደው ከኔ ቀረ የምትሉት ነገር ካለ የበዓል መልእክት ማስተላለፍ መልእክት በፈልጉት ካለ እድሉ ልስጣችሁ ለሁላችሁ። እየተሰነባበትን አይደለም፣ መሰነባበቻ የሆነ ፕሮግራም አለን። እሱ ደግሞ መጨረሻ ላይ ሰርፕራይዝ ነው የሚሆነው፣ ግን እድሉ ልስጣችሁ። እኔ እቺ ቀን ትልቅ ቀን ነች ለእኔ። ትልልቅ ከምላቸው ውስጥ ሳገባ ትልቅ ቀኔ ነው። ልጆች ሰወድ በጣም ደስ ብሎኝ ትልቅ ቀኔ ነው። ይህ ደግሞ በጣም ትልቅ ቀኔ ነው። ተገናኘው ከመስ ልጆቼ ጋራ በጣም ደስ አለኝ። ረካሁ። እግዚአብሔር አሁንም እናንተንም አቆይቶ ለዚህ ክብር ያብቃችሁ። ትልቁ ነገር አገራችንን ሰላም ያደርግልን። አገር ሰላም ስትሆን ስለሆነ ሁሉ ነገር የሚሆነው። አሁን ካለችበት ነገር ሁሉ እግዚአብሔር በሰላም ይሄንን የመጣውን ማዕትና ችግር አርቆልን እንዲሁ በፍቅር በደስታ የምንገናኝበት ዘመን ያደርግልን። አዲሱ ዘመን ይሆናልን ብዬ በተስፋ ነው የምጠብቀው። ሰላም ይሆናል ብዬ አስባለሁ። ምክንያቱም ረጅም ጊዜ በርስ በርስ ጦርነት ተባላን። ስለዚህ ያ ተወግዶልን ያ ከኛ አርቆ በሰላም እንደገና የምንኖርበትን ጊዜ እግዚአብሔር አምጥቶልን እንዲሁ በሰላም ለመገናኘት ያብቃን። አመሰግናለሁ ስለመጣችሁና ስለጠየቃችሁ በጣም ነው ደስ ያለኝ። እንደ በየአመቱ ባገኛችሁና ስትጨፍሮ ዛሬ አሳንሻችኋለሁ። ለመላው የኢትዮጵያ ሕዝብ እንኳን ለአዲሱ አመት በሰላም በፍቅር አደረሳችሁ። ቀሪ ዘመን ተባረከ፣ የተቀደሰ ሀገራችን የተዘራው የሚበቅልበት የተወለዱት የሚያድጉበት ያደርግልን። እግዚአብሔር አምላክ ኢትዮጵያን ይቀድሳት ይባርካል። በመጀመሪያ እንኳን በሰላም አደረሰን ለአዲሱ አመት። በመቀጠል ለቤተሰቦች ጠቅላላ ለመላ ኢትዮጵያ እንኳን አደረሳችሁ ላለ እንኳን 2017 አመት የሰላም አደረሰን ደረሳችሁ። ሁላችንም የኢትዮጵያ ህዝቦች ችግር ማንሰማበት ጦርነት ማስማበት ረሃብ ማናይበት ልጆቻችን በሰላሞቶ የሚገቡበት የተባረከ ዘመን እንዲያደርግልን መድኃኒዓለም ይርዳል። አሜን። መላው ኢትዮጵያን እንኳን አደረሰታለሁ። አብረን ለተማር ነው ተማሪዎች፣ የቀድሞ ያልምራን ተማሪዎች፣ ሀገር ውስጥም ውጭ ያላችሁ እንኳን አደረሰታለሁ። ተማሪዎች አንድ ሰርፕራይዝ አለን፣ መጨረሻ ላይ የምናደርገው ነገር አለ ብለውናል። ሰብሰብ ብለው የሚሰጡህን ነገር የምንመለከት ይሆናል። እሺ፣ እንግዲህ ሁላችንም እንዲህ ሰብሰብ ብለን የመጣ ነው። ለመምህር ሙላቱ አንድ ስጦታ አለን ብላችኋል። ስጦታው ምንድን ነው የሚለውን እንግዲህ እኔም አላቅም፣ ጓጉቻለሁ፣ ማየት እፈልጋለሁ። እና እንደው ማስተላለፍ የምፈልገው መልእክት አለ ብላኛለች ባለቤቱ። እድሉን ለሷ ልስጣት። መጀመሪያ ከስጦታው በፊት ከሁላችሁም ተማሪዎች በጣም አመሰግናለሁ። ደስ ብሎኛል። አስተማሪ ከተማሪ አስተማሪ እንደዚህ ከተማሪ ጋር እንደዚህ ተግባብቶ እንደዚህ እስከ መጨረሻ ድረስ እንደዚህ በመሆኑ በጣም ደስ ብሎኝ ገርሞኛል። እንደውም እንደ ጓደኛ ነው የምታዩት፣ ሳየው በጣም ደስ ይላል። እንደገና ደግሞ አንድ የቅድም የረሳሁት ነገር እንትና ፍሬህይወት ጸጋ የምትባለች የነበረች ተማሪ ቅድም ጠይቀሽኝ የረሳሁት ማለት ነው
ማሉዶን ትምርት በሙላት ወድጄ አሁን መድን ውስጥ ነው የምሰራው። እሷ ልጅ በጣም ጎበዝ ተማሪ እንደነበረች ሰምቻለሁ እና ጥሩ ደረጃም ላይ እንደደረሰች በሷ ወድጄ ይሄን ትምርት ለትልቅ ደረጃ ደረስኩኝ በተለኛ ብላኛለች። እሱን ለማስተዋወስ እዚህ መሰባሰባችን ሁላችንም የቀድሞ የዓለም ብርሃን ትምህርት ቤት ተማሪዎች ከተወሰኑት መሃል ጥቂቶቹ ተመርተን ነው ሲተገናኘ ነው እንጂ እንደ ሙላት እንደ ቲቸራችን ልፋትና እኛን እዚህ በማድረሱ እዚህ በመሰባሰብ ሁሉም ቢመጡ ደስታ ነበር። ያው እኛ እንወክለናልና ቲቸር ሙላት ለዚያ በቃ አምላክ አሁንም እድሜ ከጤና ጋር ሰጥቶ አሁንም ቀሪ ዘመንህን ሰርተህ የምታፈራበት ወልደህ የምትሰምበት እድሜህን ቤትህን እግዚአብሔር አምላክ የተባረከ የተቀደሰ ያድርግልን። እኛንም መካሪ ዘካሪ አንተ ነህና እኛም መተን አንተን አግኝተን የምንደሰትበት ምክርን ተቀብለን ህይወታችን የሚለወጥ አመት ያድርግልን። እኛ በጎደለ እንግዲህ እግዚአብሔር አምላክ ይምላል። አመት የሰላም የፍቅር ለቤተሰቦች ይሁንልን። እናመሰግናለን። እንግዲህ ከተማሪዎች ተወክለን የተሰጠን ነገር አለና እግዚአብሔር አምላክ ከዚህ የበለጠ ጸጋ እንዲያደርስ እየተመኘ ይችን ነገር እናመሰግናለን። ይሄን ለክብር ካባ ለኔ እንዳለበሳችሁ እግዚአብሔር አምላክ ጸጋውን ያልብሳችሁ። አሜን። አሁንም ባብዛኞቻችሁ ጥሩ ሁኔታ ላይ ነው ያላችሁት፣ ያልወለዳችሁ ወልዳችሁ የምትስሙበትን ጊዜ እግዚአብሔር ያሳካላችሁ ትልቅ ሰክሰስ ስለሆነ በህይወት ውስጥ። እኔ ፍሬምን ከልጁ ጋር ሳይ ወንድሙ ነው የሚመስለኝ። ወመተም ኩላቸው ሊበልጠው ያሰበ ነው። ስለዚህ በእንደው ያላሰብኩት ነገር ነውና የተደረገው። አሁንም ደጋግሜ እግዚአብሔር ይስጣችሁ፣ እግዚአብሔር የልቦናችሁን መሻት ይሙላላችሁ። ትልቁ አሁንም ደግሜ ማሰምርበት አገር ሰላም ትሁን፣ እግዚአብሔር ለሀገራችን ለኢትዮጵያ ሰላሟን ያብዛላት። አሜን። በጣም ነው ማመሰግናችሁ። እግዚአብሔር ይስጥልኝ። በእውነቱ ከሆነ ስጦታውን በጣም አስደንግጦኛል። አልጠበኩም። የምር መምህራኖቻችን እዚህ ለመድረስ ዋና ምክንያቶቻችን ናቸው ከቤተሰቦቻቸውን ቀጥለውና መመስገን መወደስ አለባቸው ብዬ አስባለሁ። እውነት ትልቅ ትምህርት ሰጣችሁኛል ለእኔ እና አሪፍ ነው። እኔም ተመልካቾችም እንግዲህ ከዚህ ትምህርት እንደምንወስድ ተስፋ አደርጋለሁኝ። በድጋሚ እንኳን ለአዲሱ ዓመት አደረሳችሁ እያለን አዲሱ ዓመት የሰላም የጤና የፍቅር የአንድነት የአብሮነት የመተሳሰብ እንዲሆንላችሁ እንመኛለን። የዛሬው የተማሪ ቤት ፕሮግራማችን ልዩ በሆነ መልኩ እስካሁን ያያችሁትን ይመስል ነበረ። ፕሮግራሙን አዘጋጅቼ ወደ እናንተ ሳደርስ የነበርኩት እኔ ቢፍታ የለ ነበርኩኝ። እስከ ሳምንት
ፖሊስ ነበር።